ሀይ፣ ሰላም ጤና ይስጥልኝ። ይህን ቪዲዮ የምትከታተሉ ሁሉ በያላችሁበት ሰላምታ ይድረሳችሁ። ይህ የማለዳ ፒክቸርስ የዩቱብ ቻናል ነው። የማለዳ ፒክቸርስ የዩቱብ ቻናል ላለፉት በርካታ ዓመታት ወደ እናንተ የተለያዩ ትምህርት ነክ ፕሮግራሞችን ሳደርስ እንደነበረ ይታወቃል። ላለፉት 8 9 10 ዓመታት ማለት ይቻላል። ወደ ታች ወርዳችሁ በዚያ አጋጣሚ ለማታውቁ የተለያዩ ከኮምፒውተርና ኮምፒውተር ነክ ከሆኑ ፕሮግራሞች ጀምሮ የተለያዩ ፊልምና ፊልም ነክ፣ ስለ ቴክኖሎጂን፣ ስለ አንዳንድ ኤሌክትሮኒክስ እና ቴክኖሎጂ ነክ ፕሮግራሞችን ወደ ታች ሳቀርብ እንደነበረ ይታወቃል። በወቅቱ የነበረው የዚህ የዩቲዩብ ተደራሽነትና የኛ ማህበረሰብ ለዩቲዩብ ቻናል ያለው ግንዛቤ የነበረው ሁኔታ በጣም ትንሽ ደከም ያለ ነበረ። አሁን ግን ከቅርብ ጊዜ ወዲህ ከቴክኖሎጂ መስፋፋት ጋር ተያይዞ ለዩቲዩብ ቻናል ያለን ግንዛቤ እየጨመረ በመምጣቱና አብዛኞቻችን አሁን ዩቲዩብ ቻናልን ማየት በመጀመራችን እንደዚህ አይነት ፕሮግራም መልሼ እንደገና ለመጀመር አበረታቶኛል ማለት ነው። ስለዚህ ወደ ዩቲዩብ ቻናል አሁን ተመልሼ እንደገና በአዲስ መልክ የተለያዩ እውቀት ነክ የሆኑ ፕሮግራሞችን ከቴክኖሎጂ ጋር በተያያዘ ከፊልምና የፊልም ክህሎት ፕሮግራሞች ጋር በተያያዘ ሌላው ደግሞ የኮምፒውተርና በኮምፒውተር ዙሪያ በተያያዘ የተለያዩ ፕሮግራሞችን ለመስራት አቅጃለሁ ማለት ነው። ከዛ ባሻገር በዋነኝነት እናንተ የምትጠይቁትን ጥያቄ መነሻ በማድረግ ሌላውን ፕሮግራም ለማዘጋጀት እችላለሁ ማለት ነው። ስለዚህ እናንተ በኮመንት መልክ ማንኛውንም እውቀት ነክ የሆኑ ጥያቄዎችን ብትሰራ ወይንም ስለዚህ ብትነግረን ደስ ይለናል የምትሉትን በኮመንት መልክ ታች ብትጽፉልኝ ያንን አንዱ ሰው የጠየቀውን ጥያቄ በመደገፍ ሌሎቻችሁ ደግሞ ያንን ጥያቄ ላይክ አረጋችሁ ያን ምልበት ምክንያት ምንድነው? የዛን ጥያቄ ሚዛን ደፊነት በቀላሉ ለማወቅ ስለሚረዳይ ማለት ነው። በዛ መሰረት ያ በላይክ የበለጠውን ጥያቄ ወይንም እንዲሰራላችሁ የምትፈልጉትን ፕሮግራም ማንኛውንም እውቀት ነክ ብያችኋለሁ። ማንኛውንም ስትፈልጉ ስለ መኪናም ሊሆን ይችላል፣ ስትፈልጉ ስለ ኤሌክትሮኒክስ ሊሆን ይችላል፣ ስትፈልጉ ስለ ጠፈር ሊሆን ይችላል። ማንኛውን ብቻ ማወቅ እንፈልጋለን። ይሄ ማለት ምንድን ነው ብላችሁ የምትሉት ካለ ሚዛን የደፉ ጥያቄዎችን ፕሮግራም ለመስራት እኔ ዝግጁ። ይሄ ምንድን ነው? አንደኛ እናንተ የምትፈልጉትን ነገር ለማወቅ በቀላሉ ይረዳኛል። በራሴ ይሄ ሊጠቅም ይችላል ብዬ ከማቀርበው ፕሮግራም በተጨማሪ ማለት ነው። ስለዚህ ይህን እድል እንድትጠቀሙበት ጋብዛችኋለሁ። ስለሆነም በቅርቡ አንድ ፕሮግራም ወደ እናንተ ለማድረስ እየተዘጋጀው ነው፣ ቴክኖሎጂ ነክ በሆነ ጉዳይ። ይሄ ምንድን ነው? በዓለማችን አሁን ካሉት ተጽዕኖ ፈጣሪ ማርኮች ወይንም ካምፓኒዎች አንዱ አፕል ነው አይደል? አፕል አይ ስቀልር ነው አፕልም ነው ግን ሳምሰንግ። ሳምሰንግ ብዙዎቻችሁ የምታውቁት ወይ በቴሌቪዥን ወይ በስማርትፎን ወይ ዋሽንግ ማሽን ላይ ሊሆን ይችላል ወይንም ፍሪጅ ላይ ሊሆን ይችላል። ሳምሰንግ ከዛ ባለፈ በጣም በርካታ አስደማሚ የሆኑ ስራዎችን የሚሰራ ካምፓኒ ነው። ስለዚህ ባጭሩ ሳምሰንግ ምን ያህል ትልቅ ነው የሚል አንድ ፕሮግራም ወደ እናንተ ላደርስ እየተዘጋጀ ነው። ይሄ ፕሮግራም በጣም በሚያስገርም ሁኔታ ለሳምሰንግ ያላችሁን አመለካከት ኮምፕሊትሊ የሚቀይር ፕሮግራም ነው ብዬ አስባለሁ። በጣም ከምትገምቱት በላይ በርካታ ስራዎችን የሚሰራ ካምፓኒ ነው። ስለዚህ ይህም ፕሮግራም በቅርቡ ወደ እናንተ ለማድረስ እየተዘጋጀው ነው። በዚህ አጋጣሚ አስፋልት ዳር ስለሆነ የቆምኩትኝ የተለያዩ ከጀርባ ድምፆች ይኖራሉ ብዬ ጠብቃለሁ። ያን ያህል ባይሆንም የእኔ ድምፅ ግን ጎላ ብሎ ይሰማችኋል ብዬ ገምታለሁ። ግን ድምፅ ካለ ከጀርባ ትልቅ ይቅርታ። በዚህ አጋጣሚ ይህንን መልእክት ለማስተላለፍ ብዬ ነው። የማለዳ ፒክቸርስ ዩቱብ ቻናልን ሰብስክራይብ፣ ላይክ፣ ሼር በማድረግ የተለያዩ እውቀት ነክ ፕሮግራሞችን ለተለያዩ ሰዎች እንዲደርሱ እንድታደርጉልኝ በዚህ አጋጣሚ እንድትተባበሩኝ ጠይቃችኋለሁ። አብረን እንሆናለን፣ አብረን እንማማራለን። መልካም ቀን።